በጌታ በኢየሱስ ስም ይሄ ጀግና ልጅ በቃል የመጣ ከሞት የተረፈ ትንቢት የመጣው ቅዳሜ የተወለደው ቅዳሜ የሚቀበው ቅዳሜ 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 ማሚ ናስቲ እንዴት ነሽ? አመመሽ እንዴ? አይዞሽ ምን የሚያምሽ? ሆዴ ውስጥ ጠጠር አለብኝ። ከዛሬ ጀምሮ ሰላሞት ይመለስ፣ በሽታ ይነሳ፣ የጌታ ፈውስ ያገኘው ፈጽሞ ይፈወሱ በጌታ በኢየሱስ ስም ይፈወሱ። ደስ ያለው ለጌታ ያጨበጨባ። ጫልቱ ባላሎ
የመጣሁት ከወንጂ ነው መጣሁት ጌታ ያረገልኝ ጋስታውስ ገብቼ ነው እና ጋስታውስ የገባው በመክናት ደሞ እሄቴ ጣፍታ ነበር ሰው ቤት እየሰራች ውሃ ቀዳለው ብላ ወጣ ከዛ እዛው በወጣች በቀረች ከዛ ጋስታውስ ገባው ጋስታውስ ከገባው በኋላ የዛብር ሰው እህትሽ በቅርብ ጊዜ ትገኛለች ትመጣለች አለ አምን ብዬ ተቀበልኩ ሁለተኛ ደሞ በቅርብ ጊዜ ነብይ ተወልጃለሽ ብሎኛል የዛብር መስገን እርጉዝ ነኝ እና የቀረው ደሞ ዛብር እንደማደርግልኝ አምናለሁ ጋስታውስ ገብቼ 2013 የመሬት ክስ ነበረኝ ቃል አወጣልኝ አዋሪያው ከቤት ወንድሜ መጥቶይ ነበር ምሻሽበት ሰዓታ እሱ የእግዚአብሔር ሰው ጋር ይሄድኩኝ እዛ ሲሄድ ጋስታውስ ገባው ቃል አወጣልኝ ይሄው አሁን ተፈረደልኝ ስሜ ገላኔ ይባላል ጌታ ያደረገልኝ እዚህ ተጸልዮልኝ ነበር ሆነልሽ አለ ጌታ ስሙ ይባረክ ከዛ 4 ኪሎ ናት አትወልድም በቃ አሁን ጭንገፋ ነው አሁንም በቃ ጭንገፋ ነው ልጁ በቃ መውጣት አለበት ሲሉ በሰላም ምንም ሳላይ በሰላም ወለድኩ ይሄ ፍሬም እየቆመል ሷ ለሰባት አመት ሙሉ ልጅ አልነበራት ለስንት አመት ለሰባት አመት ኢየሱስ ጌታ ነው ሰባት አመት ልጅ የለኝም ጋስታውስ ገባውና ሆኖልሻል አልከኝ አሜን ብዬ ወጣ ሆኖልኛል ሆኖልኝ